ዓለምን ለማዳን አንድ ልጅን ወደ ድንግል ማርያም ማህፀን ለላከ ለአብ ዓለምን ለማዳን ከርሷ ሰው ለሆነ ለወልድ እርሷን ላከበራት ባለመለወጥም ላጸናት በነጽህና አምለጠበቃት ለመንፈስ ቅዱስ ምስጋና ይሁን። ዲካሮያን አዋዝ ብዙነህ የሀገረ ስብከታችን ዋና ስራ አስኪያጅ የሀገረ ስብከታችን የየክፍሉ ኃላፊዎች ቆሞስ አባ ሪያቆስ የመንበረ ንግስት ደብረ ገሊላ ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ እግዚአብሔር በድንቅ አጠራሩ ጠርቶ በአሁኑ ሰዓት ቃሉን እንድትሰሙ ስሙንም እንድትጠሩ የሰበሰባችሁ ወንድሞቻችንና እህቶቻችን በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። በደላችንን ሳይሰፍር ኃጢአታችንንም ሳይቆጥር በእድሜያችን ላይ የንስሐ እድሜ በመጨመር ለዚች ዕለትና ሰዓት እንድንበቃ የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን። አንተም ወኬ ስጋሁ ለክርስቶስ ወአባሉ በበመክፈልትክሙ እናንተም የክርስቶስ አካል ናችሁ እያንዳንዳችሁም ብልቶቹ ናችሁ። የሐዋርያው የቅዱስ ጳውሎስ መልእክት አንደኛ ወደ ቆሮንቶስ ምዕመናን በጻፈው ምዕራፍ 12 ላይ ከቁጥር 27 የምናገኘው ለቆሮንቶስ ቤተ ክርስቲያን ከጻፈው መልእክቱ የሚገኝ ኃይለ ቃል ነው። ይህንን ቃል ለመናገር ምክንያት የሆኑት ከህብረተሰቡ መንፈሳዊ እንቅስቃሴ የተረዳቸው ጉዳዮች አሉ። ብዙ ነገሮችን በዚህ ምዕራፍ አትቶ አጠቃላይ የትምህርቱ ማዕከል በዚህ ምዕራፍ እናንተም የክርስቶስ አካል ያንዳንዳችሁም የክርስቶስ ብልት ናችሁ የሰውነት ክፍል ናችሁ በማለት የትምርቱ ማዕከል አድርጎ ያስቀምጣል። ይሄን አረፍተ ነገር ይሄን ከመናገሩ በፊት
ምን ነበር ምክንያቱ ብንል እያንዳንዱ መልእክቱ ምክንያት አለው። 14ቱን መልእክታት ሲጽፍ አባታችን ቅዱስ ጳውሎስ ለ14ቱ መልእክት ምክንያት አለው። ይሄኛው ወደ ቆሮንቶስ ክርስቲያኖች ከተጻፉት ሁለት መልእክታት አንዱ ነው። ይሄ አንደኛ ቆሮንቶስ የምንለው እንግዲያው ቆሮንቶስ በግሪክ ሀገር ውስጥ የምትገኝ ትልቅ ከተማ ናት፣ በዚያ ዘመን ማለት ነው። እነሱን በቆሮንቶስ ቤተክርስቲያን ከተማ የሚኖሩትን መክሮ አስተምሮ ከአምልኮ ተጣዖት ማለት ጣዖትን ከማምለክ እግዚአብሔርን ወደ ማምለክ መልሶ አጥምቆ ወደ ሌላው ትምህርት ወዳል ተዳረሰበት የዓለማችን ክፍል ይልቁንም በዛሬዋ ቱርክ በቀደመው አጠራር ታናሽ ሰያ ተብላ ወደምትጠራው ቦታ ሄዶ ኤፌሶን ላይ ሆኖ ስለ ቆሮንቶስ ክርስቲያኖች የሰማቸው አንዳንድ ችግሮች ነበሩ። ሁለተኛ መልእክት አለው ወደ ቆሮንቶስ፣ ያም ራሱን የቻለ ምክንያት አለው። የዚህም ያንደኛው መልእክት ምክንያት አለው። አጠቃላይ የመልእክቱን ፍሬ ሐሳብ ይዘን ምክንያቶቹን ለመዘርዘር ጊዜው አይበቃንም። እንደው ጥቅልል አድርገን ግን የዚህን ምዕራፍ በዚህ ምዕራፍ ውስጥ ለተናገራቸው ንግግሮቹ ወይም ለሰጠው ትምህርት ምክንያት የሆነው ምንድነው ብንል በዋናነት ሶስት ነገሮች ናቸው። በዋናነት አንደኛው ሁሉም ያመኑት ክርስቲያኖች ተአምራት አለማድረጋቸው፣ መንፈስ ቅዱስ አላደረብንም እንዲሉ አድርጓቸዋል። አንዱ ምክንያት ይሄ ነው። እንደ ሁላችንም ተአምር አላደረግንም፣ ድውይ አልፈወስንም፣ ሙት አላነሳንም። አንዳንድ ሰዎች አልፈው ነው። ስለዚህ መንፈስ ቅዱስ አላደረብንም ማለት ነው የሚል ችግር ውስጥ ገቡ። በመቀጠል ደግሞ መንፈስ ቅዱስ እንደ ሀብቱ እንደ ጸጋው ብዛት አካሉም ብዙ ነው። የመንፈስ ቅዱስ ሀብቱ ብዙ ነው፣ ጸጋው ብዙ ነው፣ አካሉም እንደዚሁ ብዙ ነው የሚል ትልቅ ስህተት ውስጥም ገብተው ነበረ። በመቀጠልም የተሰጣቸውን ስጦታ ባለመረዳት በትክክል ባለማጤን ይቀናኑ ነበረ። ተጨማሪ ብዙ ምክንያቶች ቢኖሩም በዋናነት ግን ይህንን ምዕራፍ 12ን ለመጻፍ ወይም በዚህ በምዕራፍ 12 ውስጥ የተናገራቸውን ንግግሮች እንዲናገር ያስደረጉት እነዚህ ሶስት ወሳኝ ነገሮች ናቸው። በዚህ መሰረት ከምዕራፍ 12 ቁጥር 1 ላይ ስንነሳ ወበንተሂ ዘመንፈስ ቅዱስ ኢንፈቅድ ትኩኑ አብዳነ አላ ታይምሩ ብሎ ይነሳል። ስለ መንፈስ ቅዱስ አዋቂዎች ልትሆኑ ይገባል እንጂ አላዋቂዎች እንድትሆኑ አንፈቅድም ይላል። ስለ መንፈስ ቅዱስ በሚገባ ልታውቁ ይገባል።
ሰው ሊያውቅ በሚገባው ልክ ተፈጥሯችን በሚፈቅድልን መጠን ልታውቁ ይገባል እንጂ አላዋቂዎች እንድትሆኑ አንፈልግም አንፈቅድም ይላቸውና ትካትኒ እንዘ አረሚ አንትሙ ተአምሩ ከመ በሃማነ አማልክተ ታመልኩ እንዘ አረሚ አረማዊ ሳላችሁ የእዩ አይን አላቸው ግን አያዩም እዝን ቦም ወይ ይሰምኡ ጆሮ አላቸው ግን አይሰሙም እጅ አላቸው ግን አይዳስሱም እግር አላቸው ግን አይሄዱም የአህዛብ ጣዖት እንዲህ ናቸው እና ቅጥሎበት የማያይን እጅ ተሰክቶለት የማይዳስስም እግር ተሰክቶለት የማይሄድን የማታመልኩት መንፈስ ቅዱስ ስላደረባችሁ ነው ልብ በሉ ይላቸዋል ልብ በሉ ወአጣኦክሙ ቀድሞ ጣዖት ትቀርጹ ነበር ያው የሚያመልኩት ጣዖቱ እንዲሰራ ጣዖቱ ከተሰራ በኋላ ደግሞ ግብር አለ ደግሞ ያው በአሮን ጊዜ እናስታውሳለን አይደል እንዴ አሮን አሮን ግብር ለና ማልክተ ለይሃውሩ ቅድሜነ አሮን አሮን እንደ በፊታችን የሚሄዱ አማልክት ስራልን አዘጋጅልን እንዴ ከባህ ከግብጽ ያወጣን ሙሴ ምን እንደሆነ አናውቅም አሉ እንደምታውቁት እንደ ከዛ ከባህ ከባርነት ቤት ከስደት ዓለም ያወጣቸው ሰው ይልቁንም ባህረ ኤርትራን እንደምታውቁት በቀኝም በግራም ከፍሎ ያሻገራቸው ሰው ለ40 ቀን ወደ ጸሎት ለጸሎት ወደ እግዚአብሔር በቀረበበት ጊዜ እንዴ ያ ሰው ምን ሆነብን ለምን ጠፋብን ማለቱ መጨነቁ ቀርቶ እንዴ ያ ሙሴ ምን እንደሆነ አናውቅምና ጣወስራልን አሉ። እና በዚህ ጊዜ በሉ እንግዲያውስ ባንገታችሁ በጣታችሁ በእጃችሁ በእግራችሁ ያለውን ወርቅ አምጡ አለ አዋጡ ማለት ነው። አዋጡና ያ ጥጃ ሆኖ ተሰራ። ይሄውልህ እንግዲህ አንተ ሞኝ ህዝብ ሄዳለው በቃ እሱ ሊያመልክ ተዘጋጅ እና እንዲህ አይነት ልምድ ነበር ለማለት ነው። ወተጻይጻይ ክሙ ሲል ቅዱስ ጳውሎስ ታዋጡ ነበር ሲል ጣዖቱ እንዲሰራ መዋጮ ታወጡ ነበር መዋጮ ታደርጉ ነበር አሁን ግን አታዋጡ ወርቃችሁም እጃችሁ ላይ አንገታችሁ ላይ ጆሮአችሁ ላይ ነው ያለው። ይሄ ሆኖ መንፈስ ቅዱስ ቢያድርባችሁ አይደለም ወታጉሩ ሀበወሰዱክሙ ያነ ወደ ወሰዳችሁ ሁሉ ትሄዱ ነበር እንደምላችሁ የገሌጣውት ልጅ ይሰጣል የገሌጣውት ከብት ይሰጣል አሁንም አንዳንድ ሞኞች እንደሚያደርጉት ማለት ነው። እንዴ ያላችሁ ትሄዱ አልነበረም ወይ ይሄ መንፈስ ቅዱስ ቢያድርባችሁ አይደለም ይላችኋል። አሁን መንፈስ ቅዱስ ሲሸሽ ሰው ጽናት ያጣል ማይጠጋውን ሊጠጋ ይፈልጋል ማስጠጋውን አስጠጋኝ ይላል። ያን በዘመናችንም በመካከላችን በሰፈራችን እንደምታዩት ብዙዎች አሉ ሞኞች። ዳ ይሄ ወር መጣ በዚህ ወር ነጭ በግን ገዛለን አዋጡ ይባላል ቀይ ዶሮን ገዛለን አዋጡ ይባላል ቤተሰቡ አይደል እንዴ። አሁን ይሄ የመንፈስ ቅዱስ መራቅን የሚያሳይ ነው። ከዛ የተጠበቅን ብንኖር ደግሞ እግዚአብሔር መንፈስ ቅዱስ አልጣለንም ማለት ነው እየጠበቀን ነው ማለት ነው። እኛ አናፈዝም በእነሱ አንኩራራም እግዚአብሔር መንፈስ ቅዱስ ስለጠበቀን ነው። ወታውሩ ሀበፈቅድክሙ እንዱ ዝም ብለው በዛም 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 የሚወሰዱ ሰዎች ነበሩ። ያ የተለያየ ጣዖት አለ መቼም እና የነገል የጣዖት ይልክ እንግዲህ አምላክ አንድ ነው ግን የነገል አምላክም ይባላል የነገሌ አምላክ ልጅ ይሰጣል የነገሌ አምላክ ከብት ያረባል እያሉ ይወሰዱ ነበር። እና እንዴት ይወሰዱ አልነበረም ዛሬ ግን ያ የለም መንፈስ ቅዱስ ቢያድርባችሁ አይደለም ወይ ብሎ ከዚህ ሁሉ ተቆጥቦ መኖር በራሱ መንፈስ ቅዱስ በእነሱ ውስጥ እንዳለ ማሳያ መሆኑን ይነግራቸዋል።
ይነግራቸዋል። ይቀጥልምና ወበእንተዝ እምየህረክሙ ከመአልቦ ዘይነብ በመንፈስ እግዚአብሔር ወይብል ውጉዝ ኢየሱስ። ስለዚህ ነገር ደግሜ ላስተምራችሁ ፈልጋለሁ አስተምራችኋለሁኝ። በእግዚአብሔር መንፈስ ሆኖ ኢየሱስ ውጉዝ የተለየ ነው የሚል እንደሌለ እነግራችኋለሁ። ኢየሱስ ውጉዝ ማለት የተለየ ማለት ከባህሪ አባቱ ከአብ ከባህሪ ህይወቱ ከመንፈስ ቅዱስ የተለየ ነው ብሎ በእግዚአብሔር መንፈስ የሚናገር የለም። እናንተ ግን ከዛ ነጻናችሁ ከዛ ነጻናችሁ። እግዚአብሔር በአካሉ ሶስት በባህሪው አንድ እንደሆነ ከሶስቱ አካላት አንዱ አካል ኢየሱስ ክርስቶስ እንደሆነ እናንተ ታውቃላችሁ እኮ። ይሄንን እኮ መመስከር የሚቻለው መንፈስ ቅዱስ ይኖር ነው። በሰይጣን መንፈስ ሆኖ ይሄን በእግዚአብሔር መንፈስ ሆኖ ይሄን መናገር አይቻለም። እናንተ ከዛ ተጠብቃችኋል። ወአልቦ ዘይክል ቢሄለ እግዚ ኢየሱስ ዘንበለ ዘመንፈስ ቅዱስ ላይ ሊሆ መንፈስ ቅዱስ በሱ ላይ ካልሆነ በስተቀር ኢየሱስ ጌታ ነው የሚል እንደሌለ ማለት የሚችል እንደሌለ እነግራችኋለሁ። አሁን እናንተ ኢየሱስ ጌታ ነው ብላችኋል፣ አዳይ ነው ብላችኋል። ይሄ እኮ በመንፈስ ቅዱስ ካልሆነ አይቻልም እኮ። ና መንፈስ ቅዱስ አላይዟችሁ አለ ይልና በዚህ ረገድ መኖር በዚህ እምነት መኖር የመንፈስ ቅዱስ አሰራር በውስጣችን መኖሩን መንፈስ ቅዱስ በውስጣችን እየሰራ መሆኑን እንዲረዱት ያደርጋቸዋል። ከዛ በኋላ የገቢረ ተአምራት አልተደረገልንም ገቢረ ተአምራት አልተደረገልንም ነው አንዱ ምክንያታቸው። እንግዲህ እንደው ተአምር አላደረግንም ቢኖርብንማ እናደርጋል ነበር ይላሉ። አሁን በእኛ ውስጥ አለ መንፈስ ቅዱስ የለም? አለ የለም? አለ። ግን ሁላችን ድጉን ፈውሳለን ሙትና ነሳለን። ለምንድን ነው? ሸሽቶን ነው? አልሸሸንም። ይህን ይልና ወመክፈልታተ ሱታፌ ሀብት ህልው እንዘ አሃዱ መንፈስ። መንፈስ አንድ ሲሆን መንፈስ ቅዱስ አንድ ሲሆን ስጦታ ግን የተለያየ ነው። አሁን መንፈስ ቅዱስ እንደ አካሉ እንደ ስራው ብዙ ነው የሚለውንም ማስተካከል የስጦታን መብዛት ለማሳየት ነው። በዚሁ ጨምሮ መንፈስ ቅዱስ አንድ ነው ስጦታ ግን የተለያየ ነው። ወመክፈልታተ ምግባር ህሉ እንዘ አሃዱ እግዚአብሔር ዘይገብር ኩሎ በውስተ ኩሉ። ሁሉን በሁሉ የሚያደርግ እግዚአብሔር አንድ ሲሆን ስራ ግን የተለያየ ነው። ሁሉን በሁሉ የሚያደርግ ግን ማን ነው? እግዚአብሔር ስንት ነው? አንድ ነው አለ። ሁሉን በሁሉ የሚያደርግ በእኔም ባንተም ባንችም የሚያደርግ የሚሰራ ማን ነው? እግዚአብሔር ነው። እግዚአብሔር ስንት ነው? አንድ ነው አለ። አንድ ነው እግዚአብሔር አንድ ነው ይልና እንደው ስጦታ ምን ያህል ደግሞ የተለያየ እንደሆነ ዘርዘር ማድረግ ፈለ። በጥቅሉ ስጦታ ብዙ ነው እግዚአብሔር አንድ ነው ማለቱን ካሳየ በኋላ ብትን አድርጎ የተወሰኑ ነገሮች በማንሳት ሊያሳያቸው ፈለገ። ጥበብ የተሰጠው ሰው አለ። ይሄ ጥበብ አንድም ሶስትም ብሎ እግዚአብሔር የማመን ጥበብ ነው። ይሄ ማንኛውም ጥበብ አይደለም። እዚህ ላይ የተጠቀሰው ጥበብ የተሰጠው ማለት የስላሴን አንድነት ሶስትነት የማመን አለ። ማመን የሁሉ ነው፣ ግን የማመስጠር የማብራራት
ሀብት የተሰጠው ሰው አለ። ልብ በሉ ሁላችሁ። የተሰጠው ሰው አለ ይልና ቃላትን የማጥናት ቶሎ የማወቅ ቶሎ የመሸምደድ ሀብት የተሰጠው አለ የተሰጠው አለ። ሁሉም ቀስ ብሎ ያጠናል። ማጥናት የሚገባው ለምነት ያህል ያጠናል እኮ። ግን አንድ ጊዜ አመታትን የሚያስቆጥረውን በአንድ ጊዜ የሚይዝ ለምሳሌ ከቅዱሳን ሊቃውንት መካከል ቅዱስ ቄርሎስ በአምስት ዓመት ብሉያትን ሐዲሳትን ጥንቅቅ አድርጎ ይዞ ነበር። በአምስት ዓመት ብሉያትን ሐዲሳትን የተነገረውን በአንድ ጊዜ ይዘዋል። ወይ መስር ከመዘቀዳሚ ተምህረ ቀድሞ የተማረ ይመስላል ነበር። ዝም ብሎ አንድ ጊዜ የተነገረውን አንድ ጊዜ ብቻ ይይዛል። አንድ ጊዜ ብቻ ይይዘዋል። ምንም አያዳግም። የቅዱስ ቄርሎስ ስጦታ ይሄ ነበር። ማርቆስ ዘዮናን የሚባለው ደግሞ አጠቃላይ ብሉያትንም ሐዲሳትንም ሽምድድ አድርጎ ይዞ ነበር። አላውያን ነገስታት መጥተው መጻሕፍትን ቢያቃጥሉ በኋላ እንድጽፈው ብሎ ያ ክፉ ዘመን ስለነበረ ዘመኑ በጭንቅላቱ ላይ ደብቋል። የኛ አባቶች መጻሕፍትን በዋሻው በመሳሰሉት በግበበ ምድር ይሸሽጓል ነበር። እሱ ቅዱስ ማርቆስ ደግሞ በጭንቅላቱ ሸሽጎ ለማያዝ ማለት ነው። አንድ ጊዜ ስብስብ አድርጎ ይዞ ነበር እና ሁሉም ይጥራል፣ ሁሉም ያስባል። ቤተክርስቲያን አስበው ሊያደርጉ የሚፈልጉትን ነገር የሚያደርጉበት ጥበብ ግን የተለያየ ነው። ስጦታ ግን የተለያየ ነው። እንዲህ ነበረ። እንዲህ አይነት የተሰጣቸው ሰዎች አሉ። ልብ በሉ ሁላችንም። እንዲያው አሁን ገሬም ብዙ የምንነቋቆርባቸው ነገሮች አሉ። አንዳችን ራሳችን ባዶ አድርገን ተስፋ ቆርጠን አንዳችን ራሳችንን ክበን የምንኖራለን። ባዶ ሰው የለም። ባዶ ሰው ከአንድ ጀምሮ እዛ በኋላ ይሰጣል። ምናልባት አንድ ላይ የቆመ ሰው ይኖር ይሆናል። ግን ሁሉም አስፈላጊ መሆኑን ቅዱስ ጳውሎስ ለመዘርዘርም ፈልጎ ነው። ወቦዘ ተውቦ ሃይማኖተ በመንፈስ ቅዱስ፣ በመንፈስ ቅዱስ ሃይማኖት የተሰጠው ሰው አለ ይላል። ሁላችን ሃይማኖት አለን አይደል? አለን አይደል? ሁላችንም የተሰጠው ሰው ግን አለ ይላል። ሁላችን ከተሰጠንም የተሰጠው ሰው አለ። ለምን አለ? አሁን እግዚአብሔር አንድም ሶስትም ነው ብሎ ማመንን ብቻ አይደለም፣ ይሆንልኛል ብሎ ይደረግልኛል ብሎ እንደው አንድ ጊዜ ዝም ብሎ ይመቀበል። አሁን እግዚአብሔርን እንደ እግዚአብሔርነቱ ማመንና የሆነ ፈተና የሆነ ችግር ሲመጣ ይሄ ይሆናል፣ ምንም ችግር የለውም፣ ይሄ ይፈታል፣ ይሄ ይደረግልኛል ብሎ እንዲህ ልበጽኑ መሆን ለሁሉ ይሰጣል? አይሰጥም። እንዴ የሚሰጣቸው ሰዎች አሉ አለ። የሚሰጣቸው ሰዎች አሉ። የሚሰጣቸው ሰዎች አሉ። እንደው መጽሐፈ መነኮሳት ላይ አንድ የተጻፈ ነገር አለ። አንድ ሰው በገዳም ይኖራል። ስራው እርድና ነው። ሌላም ሰው አብሮ ይኖራል። ያ ደግሞ ዝጉሃዊ ባህታዊ፣ ጸዋሚ ታህራሚ። ዝጉሃዊ ማለት የዘጋ ያው በቀን የተወሰኑ የባቄላ የጥራጥሬ ቁጥርን እንደ ኪኒን የሚጠቀም ማለት ነው። እንዲሁ ነው የሚኖራል። ሁለቱም በተሰጣቸው ይሮጣሉ። ሁለቱም በተሰጣቸው ይኖራሉ ይሮጣሉ። እና ሁሉም በቅተዋል። እንደ በቁ ማህበሩ ያውቃል፣ ገዳማውያኑ ያውቃሉ። ግን ማን ይሆን የሚበልጠው ይላሉ ደግሞ መነኮሳቱ ማህበሩ። ሁሉም በቅተዋል፣ ግን ማን ይሆን የሚበልጠው ይላሉ። የገዳሙ አባት ለማስተማር ብሎ ነው ሁለቱንም ጠራ። የዘጋውንም ናውጣ አለ። ናውጣ አሁን ይሄ ትክክለኛ መቼም ዘጋ የሚባለው ውጣም ሲባል መውጣት ሲችል ነው። አሁን እኛ ዝም ብሎ ሙጭጭ ብሎ ገና ሳይረዳ ይገባል። እረባክ እንዲሁን መከራ ነው።
እንደምታውቁት አሁን የመታዘዝ መንፈስ ሳይኖር ዘጋው ማለት እንደው መቀለድ ነው መቀለድ ነው እንደው ዳቦ መቀለብ ካልሆነ በስተቀር ዋጋም የለውና ወጣ አለው እሺ አለ እንዴ ነው በገዳ በቅታህል ዘጋ እሺ አይ አልበቃህምና ወጣ እሺ ነው የሚባለው ወጣ ሲሉት ወጣ እዛ ሁለታቸውንም ለበዓል የምንጎዘጉዘው ቀጠማ ይዛችሁ ነው ሂዱና ወንዝ አላችሁ ሄዱ ሁለቱም በቅተዋል ሁለቱም በቅተዋል ይሄ ተላላኪው ረዱም ይባለው ከባህሩ መካከል አልፎ እንደ ደስ የትሆና እዛች ላይ ሳራይ እንዴ ውሃውን እንዴ ብሎ እንደየብስ እየረገጠ ሂዶ ያጭዳል ሲመለከት ያዝጓው ባይታው ዳር ነው የቆመ ወደው ላይ ነው አንተ ምን ነው ምን ቆማል አትመጣም እንዴ ያለው እንግዲህ ያው የበቃ ሰው እንደሱ ይመስለዋል እና አንተ ወንድሜ ና አብረን እንጨድ እንጂ ይለዋል አይ አንተ ከደረስክበት ነው አልደረስኩም ወንድሜ ያለው አሁን ይሄ ይሆንልኛል ይደረግልኛል ማለት ይሄ ነው ዝም ብሎ ውሃ አያሰጥመኝም ብሎ እንዴ ዝም ብሎ በልብ ሙሉነት መሄድ ይሄም ስጦታ ነው ሲሰጥ ነው ይሄ በመንፈስ ቅዱስ እንዴ የሚሰጣቸው ሰዎች አሉ አለ ይሄ እንዴ አይነት ይሆንልኛል ይደረግልኛል ብሎ ማመን የተሰጣቸው ሰዎች አሉ እንደዚሁ ደግሞ የመፈወስ ስጦታ የተሰጣቸው ሰዎች አሉ ቃለ እግዚአብሔር መሸምደድ መያዝ ማመንስጠር ራሱን የቻለ ነው መፈወስ ደግሞ ራሱን የቻለ ነው በሁለቱም ግን እየሰራ ያለው ማን ነው አዎ እኛ ማበላለጥ የለብን እያመሰጠረ የሚያስተምረው በመንፈስ ቅዱስ ነው ድውይ የሚፈውሰው በመንፈስ ቅዱስ ነው ግን ምልክቶቹን ጠንቀቅ ብሎ መያዝ ነው እንደዚህ ዘመን እንዳይሆን በዚህ ዘመን ሁሉ አመስጣሪ ነው ባይ ነው ሁሉ ፈዋሽ ነው ባይ ነው በተለይ የፈውስ ነገር ከባድ ሆኗል በእኛ ዘመን እንደምታዩት በጣም ጥንቃቄ የሚጠይቅ ነው እንደዚህ የተሰጣቸው ሰዎች አሉ ወቦ ዘተውቦ አስወት ዘይስዕር መናፍስተ አጋንንትን የማሳደድ ስጦታ የተሰጠዋል ብበሉ ሁሉም ቅዱሳን ሁሉን ያገኙ አልፋልፎ ብዙዎቹ ሁለትም ሶስትም አራትም ደራርበው ሊሆኑ ይችላል እንጂ ሁሉም ግን ሁሉን አልያዙ ለምሳሌ አሁን ፈውስን በተመለከተ የቅዱስ ጴጥሮስ የቅዱስ ዮሐንስ ጥላቸው ነበር አደም ይፈውስ በተለይ ይሄ ጧት ላይ የጧት ጥላ እንግዲህ ምን ያህል ረጅም እንደሆነ ይዩት ማታ ላይ የማታ ጥላ ምን ያህል ረጅም እንደሆነ እዩት የቀኑ እንኳን የለም አይደለ ያው ባናታችን ሲሆን ፀሐዩ አይኖርም ማታ ግን 70-80 ክንድ ይረዝማል ቁመታችን እዛ ላይ ድውያንን አምጥቶ መደርደር ነው የነበረው በነ ቅዱስ ጴጥሮስ ጊዜ ሁሉም ድውይ ይመጣና እዛ ላይ ይፈሳል ቅዱስ ጴጥሮስ ሲያልፍ ጥላው ያርፍበታል ሁሉም እየዳነ ወደ የቤቱ ይሄዳል ይሄን ሁሉም ቅዱሳን ሐዋርያት አላገኙትም አላደረጉት ይሄ የተሰጠው ለቅዱስ ጴጥሮስ ይሄ የተሰጠው ለቅዱስ ዮሐንስ ነው አጋንንትን የማስወጣት ሲባል ደግሞ የቅዱስ ጳውሎስ ደግሞ ጨርቁ እየተቆረጠ ይወሰዳል አጋንንት ያደረባቸው ሰዎች ጋር ጨርቁ ተቆርጦ ሲሄድ ያችን የቅዱስ ጳውሎስን የጨርቅ ቁራጭ ጣል ሲያረጉበት ከታመመው ላይ ጋኔኑ ይወጣል በእነ ይጠፋል ሰውየው ደና ይሆናል ይድናል ይሄ ለቅዱስ ጴጥሮስ አልተሰጠ ልብ በሉ በጥላ መፈወስ ለቅዱስ ጳውሎስ አልተሰጠ አንዱ እግዚአብሔር መንፈስ ቅዱስ ተመልከቱ ሀብቱ መብዛቱ ሁሉም ለካ ባለስልጣናት ናቸው ሁሉም ባለስልጣናት ናቸው ወቦ ዘተወቦ ምግባረ ረድኤት ወኃይል ምግባረ ረድኤት ወኃይል እንዲሁም የማገልገል የመላላክ ስጦታ የተሰጠዋል
የማገልግል ይመላላክ ቆጭ ብሎ ቢሮ ላይ ነገሮችን ማስተካከል መሰነድ የማይሆንለት ግን አስተባብር እንዲያድርግ ይሄን አምጣ ይሄን ፍጣው ይሄን ፍጨው ይሄን ቀዳው ሲሉት የሚሳካለት ሰዋል ይሄ ስጦታ ነው ይሄ ስጦታ ነው የሚያስተዳድረው ሰውዬ ለምን እንደዛ አልሆንክም አይባልም አይችልም ያ ደግሞ እንደዛ አስተባብሮ ብዙ ነገር የሚያመጣው ሰው ቢሮ ላይ ተቀመጥ ብትሉት ያበላሻል ቢሮ አይሆንለት መንፈስ ቅዱስ እንደሰጠ ነው የሚኖረው እና አሁን የቆሮንቶስ ሰዎች ሁሉም ባላህብት እንደሆኑ እንዲያውቁ ነው አሁን ይሄን ቅዱስ ጳውሎስ ይሄን ሁሉም የተነተንላቸው ወቦ ዘተውቦ ተነብዮ ትንቢት የመናገር ደግሞ ስጦታ የተሰጠዋል አይፈውስም አያመሰጥርም ትንቢት የመናገር ስጦታ ደግሞ ይሰጠዋል ትንቢት የመናገር ስጦታ የተሰጠዋል ይላል ወቦ ዘተውቦ በመንፈስ ቅዱስ ፍካሬ ያይምር ቅዱሳት መጻሕፍትን የመተርጎም ደግሞ የመተርጎም ስጦታ የተሰጠው አለ ቅዱሳት መጻሕፍትን የመተርጎም ብቻ የመተርጎም ያ የሚተረጉም ሰው ቁመህ አስተምር እስቲ ወደ ህይወት ለውጣው ተንትነው ቢባል አይሆንለት ቁጭ ብሎ ግን ቅዱሳት መጻሕፍትን በደንብ አድርጎ በመተርጎም በመገልበጥ የተሰጠው ስጦታ አለ ወቦ ዘተውቦ ያይምር ፍካሬ ዘነገረ ሁሉ በሐውርት የብዙ ብሔር ብሔረሰቦችን ቋንቋ የማወቅ የተሰጠው ሀብት አለ የተሰጠው ሰው አለ ቋንቋንም የማወቅ ይሄ እንዲህ አይነቱ በቋንቋ ማወቅ ሲባል በራሱ የማስተዋል ብቃት አይደለም ይሄ በቀጥታ ከመንፈስ ቅዱስ የሚሰጠ ነው ቅዱሳን ሐዋርያት እንደ 72 ቋንቋ ተገለጸላቸው ተብሎ እንደ ተጻፈልን ማለት ነው እንዲህ ናቸው ይልና እንዳይቀናኑ ለማድረግ ነው እንግዲህ እንዳይቀናኑ ሁሉም ባለሀብት ነው ሁሉም ባለ ስጦታ ነው ስጦታው ይለያያል እግዚአብሔር መንፈስ ቅዱስ ግን አንድ ነው እና አሁን ከመካከላችን ዝም ብላችሁ ብታዩ ባዶ የሆነ ሰው የለም ስለማናውቅ አሁን የተሰጠንን ብዙ ጊዜ ልብ አንለው ልብ ስለማንለው አንጠቀምበት ፈልጎ ስጦታውን ያገኘ ሲሰራ በሱን ቀናል የኛን እኮ ልብ ሳንለው ቀርቶ ነው ዝም ብሎ አመድ ፈሶበት እኮ ነው ተዳፍኑ ሳንፈልገው ቀርተ እንጂ ያንዳንዳችን ባዶች አይደለም ይሄንን ይልና ሌላ ተጨማሪ ትምርት በሰውነታችን ክፍል እየከፈለ ያሳያቸው ፈለገ ብዙ መለያልይ ብነ እንዘ አሃዱ ስጋነ አካላችን አንድ ሲሆን ብዙ ብልት አለን ብዙ የሰውነት ክፍል አለን ይላል ከማሁ ክርስቶስን ክርስቶስም እንዲሁ ነው ይላል አካል የሚባለው አንድ ነው እንግዲህ እንደምታውቁት አካል ሲባል አንድ ነው ይሄ ግንዱ አይደለ እዛ ላይ ግን ብዙ ነገሮች አሉ አይን አለ አፍንጫ አለ አፍ አለ ጆሮ አለ እጅ አለ እግር አለ አካላችን አንድ ሲሆን የሰውነት ክፍሎቻችን ብዙ ናቸው ክርስቶስም እንዲሁ ነው ማለት ክርስቶስ ግንድ ነው ሌላው ሰው ሁሉ ብልት ነው እጅ ነው እግር ነው ሁሉ ማስፈልጋየ ነው ለማለት ፈልኩኝ እዛ ላይ እንደ በተለይ ይሄ መቀናናትን እዚህ ላይ በደንብ መቀናናትን በተመለከተ በደንብ እንዲያስተውሉ እንዳይቀናኑ ለማድረግ ወእመሰ ትቤ እግር ኢኮንኩ እደ ወኢኮንኩ ሙስተ ነፍስት እግር እጅ አይደለሁም ስለዚህ እኔ
የሰውነት ክፍል አይደለም ከሰውነት ክፍል አንዱ አይደለም ብትል አቆ ዘንተ በህላ ዘይት ከጉር ሙስተነፍስት ይሄን ብላ የሰውነት ክፍል ከመሆን ውጭ መሆን አትችልም ይላል። እኔ ሁሉ ጊዜ እየረገጥኩኝ እኔ ሁሉ ጊዜ ተሸካሚ ሆኜ አልጽፍ አልዳስስ እጅ ነበር መሆን የነበረብኝ ብትልና ባለመሆኗ እጅ ባለመሆኗ እግር ከሰውነት ክፍል አንዱ አይደለም ብትል ይሄን ስላለች እጅ መሆን አትችልም እግር መሆኗም አይቀርም እግር መሆኗም አይቀርም። ወመሰት ቢየ እዝን ኢኮንኩ አይነ ጆሮን አይን አይደለም እንደ ሁሉ ጊዜ ውርጭ እየመታኝ ነው አላይ ብላ እጅ አይን አይደለም ስለዚህ እኔ ከሰውነት ክፍሎች እንዳንዱ አይደለም ብላ ዘንተ አቆ ዘንተ ብላ ዘይት ወጽም ውስተ ነፍስ ከሰውነት ክፍሎች እንዳንዱ ከመሆን ውጭ አይደለች ይላል። አሁን እዚህ ላይ ምን ነው የሚያሳየው? ባዶ ነኝ ለማለት እኔ ስራ ንገሌ ስራው እንጂ እግዚአብሔር ሰጥቶታል እኔንማ ባዶ አድርጎኝ እኔማ ምን አለኝ እኔማ ደህ አይደለሁ እግሬ ይሰራል እንጂ ባለ ሀብቱ ኢንጂነሩ ዶክተሩ እንዴ ስም ይወጣላችሁ አሉ አይደል እነዛ ይስሩት እንጂ እኔማ ምን ዋጋ አለኝ ብሎ ዝም ብሎ ሲቆዝም የሚኖር ሰው አለ። ያ ማለት እግር እጅ አልሆንኩም ብሎ ስራ የመፍታት ያህል ማለት ተስፋ አትቁረጡ ወይም ደግሞ ይሄ ዝቅተኛ ቦታን አትናቁት። አካላችን አንድ ነው የሰውነት ክፍሎቻችን ብዙ ናቸው ክርስቶስም እንዲሁ ነው እግርም እጅም አይንም ሰውነትም ያስብሉ ናቸው አካልን አካልም ያስብሉ ናቸው። እያንዳንዳችን ምንም እንስራ ምንም እናድርግ ምንም የክርስቶስ አካሎች ነን ብልቶች ነን ይልና እንዲሁ ደግሞ እንደ አይን ቀድም እንግዲህ እግር የቀናበት ምንድነው እጅ ነው ደግሞ ጆሮ የቀናበት ምንድነው አይን ነው። ወመሰ ኩሉ ነፍስትነ አይኑ እቱ አይቴ እንኮነ እዝን እንደው ሰውነታችን ሁሉ አይን ቢሆን ጆሮ የት በተገኘ ነበር ይላል ቅዱስ ጳውሎስ። እኔ ብቻ አስፈልጊ ነኝ የሚል ሰው አለ። እኔ ብቻ አስፈልጊ ነኝ እኔ አሁን ዶክተሩ ይሄ ጤና ባለሙያው እኔ ብቻ አስፈልጊ ነኝ ካለ የሱም ቤት የሚሰራው ሐናጺው ግንበኛው የት ይመጣል የት ይገኛል? እርሱ ሰው ሲያክሙሎ ሂዶ የሚጎርሰው ጤፍ ገበሬው ከሌለ የት ይገኛል? ሌላው ይቅርኛ እኮ ጫማችን እንኳን ጠርገን እንደ ሉስትር እንኳን እናሳምረው እኔ ተራ የምንለውን ነገር እኛን ቀባው ብንል አንዳንድ ጊዜ ኢኮኖሚ ለመቆጠብ ቀለም ገዝተን ቡርሽ ገዝተን እንቀባለን ያምራል ግን ተሳክቶላችኋል? እኔ ሞክሬዋለሁ ሉስትሮ እንደሚቀባው አልሆነልኝ። ሁሉም በየስጦታው አስፈልጊ ነው። እኔ በእውቀት ከፍ ያላችሁ ሰዎች ከታች ያሉትን ሰዎች እንዳትንቋቸው እነሱ ከሌሉ እናንተ አትኖሩ እነሱ ከሌሉ አንኖርም። እና ከታች ያላችሁ ሰዎችም እነገሌ ናቸው እንጂ እናንተ ሳትኖሩ እነሱ አይኖሩ ወይም ደግሞ እኔ ገበሬው እኔ ነኝ አስፈልጊው አምርቼ ማጎርስ ብሎ ገበሬ መኩራት የለበትም። የዶክተሩን የምኑን ቤት መሰራው እኔ ኢንጂነሩ ነኝ እንጂ አስፈልጊው ብሎ መኩራትም የለበትም። እሱ የሰውየውን ቤት ሲገነባ የሱ ሰውነት በተቆረሰ ጊዜ
በተወዳ ጊዜ የሚጠግነው የሚገነባው ደግሞ ዶክተሩ ያስፈልጋል። እነዚህ አድርጎ ነው እግዚአብሔር እያኖረን ያለው። ወደ መንፈሳዊም ስንመጣ እንደዚህ ሆኖ ወመሰ ኩሉ ነፍስተነ እዝሙ እቱ አይቴ እምኮነ አፍ ወአንፍ ሰውነታችን ሁሉ ጆሮ ቢሆንስ አለ። አፍ አፍንጫየት ይመጣል አለ ቅዱስ ጳውሎስ። ሁላችን ቄሶች ብንሆን እንዴ ምመናን ከሌላችሁ ምን ዋጋ አለንና ነው እ ሁላችሁ በደንብ ሰርታችሁ አስራቱን በኩራቱን የምታወጡ ሁናችሁ እኛ ባንኖርስ ምን ይበቃችኋል? እ እኛ ስንኖር እናንተ ትርጉም አላችሁ፣ እናንተ ስትኖሩ እኛም ትርጉም አለን። አስፈላጊዎች ናችሁ። በቤተ ክርስቲያንም ሁላችንም አስፈላጊዎች ነን። የማያስፈልግ ሰው የለም። ወይ እዚህኒ አስተናበሮ እግዚአብሔር ወሰርኦ ለመላያልይነ በውስተ ዘዘዚአሁ በውስተ ኩሉ ነፍስትነ በከመ ፈቀደ። እግዚአብሔር እንደወደደ የሰውነት ክፍሎቻችን በየቦታው ቁጭ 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 አደረገው ይላል። እግዚአብሔር እንደወደደ አይደለ? እንደወደደ እንግዲህ እንደወደደ ስንወለድ አይነንም እዚህ ላይ ያገኘ ነው አይደል? ጆሮንም እዚሁ ላይ ያገኘ ነው። የምታያቸውን ክፍሎች በየቦታቸው አገኘናቸው። ማን እንደወደደ? እግዚአብሔር እንደወደደ። እኛ እንደወደድን አይደለም። ካጠፋውስ ማን እንደወደደ ነው? አይንን ካጣ ነው ማን እንደወደደ ነው? አዎ እግዚአብሔር እንደወደደ ነው። ስለዚህ የለህም አንተ እውር ነህ ብለን መሳደብ አንችልም። ወዶ ፈልጎ ያ ሰው አላደረገም አይኑ እንዲጠፋ አላደረገ። እኛ ባፈንጫችን ባይናችን በጥርሳችን ልንኮራ አንችልም። መቼ አስተያየት ሰጠና መች ነበርንና እግዚአብሔር እንደወደደ አስተካከለ። ስለዚህ አንተ ዶክተር ነህ፣ አንተ ቄስ ነህ፣ አንተ ገበሬ ነህ፣ አንተ ልጅትሮ ነህ፣ አንተ ድንጋይ ፈላጭ ነህ ተብለን አንናናቅ። ሁሉም ያስፈልጋል። እግዚአብሔር እንደወደደ አንዱን ድንጋይ እንዲፈልጥ፣ አንዱን እንጨርት እንዲቆርጥ፣ አንዱን ሆድ እንዲቀዳ ሐኪም አድርጎ እንዲጠግን እንዲሰፋ አደረገ። አንዳችን እንድንዘምር፣ አንዳችን እንድንቀድስ፣ አንዳችን እንድናመለጥን አደረገ። እግዚአብሔር እንደወደደ ቦታ ሰጠን። አትቀናኑ እያላቸው ነው እንግዲህ የቆሮንቶስን ሰዎች። ሁላችሁም ታስፈልጋላችሁ። የሚገርመው እንደውም አንዱ አካል በታመመ ጊዜ ሁሉም አካላት ይታመማሉ አለ። እንዴ በጣም ተራ የምንለው ጥፍር ላይ ጥፍረ ምንድን ባለው እ ጥፍረ ምን መጥምጥ። እንግዲህ ከተማ የተወለዳችሁት ከረሳችሁ ወይ ማታውቁት ከሆነ ብዬ ነው እንዴ ቀድም የማይታወቅ ነገር እንዳልናገር ነው። የበገጠሩ ጥፍረ መጥምጥ እንለዋለን አይደል? እንግዲህ አሁን ጥፍር ተራ ነገር መስሎ የሚታየ ነው። እሱ ታሞ ሁሉም አካል ስብስብ ብሎ ቤት ይውላል። ስራም ይሄድ የለም። እግርም እጅም አይምሮም ርፍ ብሎ እዛው ላይ ያችኑ ነገር እያስታወሰ የት ላይ ይውላል? እዛው አልጋ ላይ ይውላል። እንዴ የምንንቀው በታመመ ጊዜ እንዴ። በአንጻሩ እንዲህ ነው። አንዱ ክርስቲያን በተጎዳ ጊዜ ሁላችንም ሊያመን ይገባል ማለት ነው ቅዱስ ጳውሎስ ይሄን እያለ ያለው። በጣም አያስፈልገንም የምትሉ ሰው ያስፈልጋል። ልትታመሙ ይገባል። ያ ሰው በታመመ ጊዜ የራሳችሁ ጉዳት እንደሆነ ልታስቡ ይገባል ይልና ጥቅልል ሲያደርገው አንትሙኬ ስጋሁ ለክርስቶስ ወአባሉ በመክፈልትክሙ ሁላችሁ የክርስቶስ አካል፣ ሁላችሁ በእያንዳንዳችሁ የክርስቶስ ብልቶች ናችሁ ወይም የሰውነት ክፍሎች ናችሁ። አካሉ ይሄ ግንዱ ማን ነው ማለት ነው? ግንዱ ኢየሱስ ክርስቶስ ነው። ጠቅላላሁን ያለነው ምእመናኑ ደግሞ አማኞቹ ምእመናን ሲል የወል ስምም ነው። ምእመን ማለት ምን ማለት ነው? አማኝ ማለት አይደለ? የሚያምን ማለት ነው። ምእመናን ማለት የሚያምኑ ማለት ነው።
ሁላችንም ለክርስቶስ እንዳይን እንዳፍንጫ እንደ ጆሮ እንደ ምላስ እንደ እጅ እንደ እግር አስፈልጋዮች ሁላችን ለቤተ ክርስቲያን እንደዚህ ሆነን ማለት ነው። ለቤተ ክርስቲያን ሁላችን ሁላችን እንደ እጅ እንደ እግር እንደ አይን ይሄ ነው። ሰው ሰው ሊባል የሚችለው እነዚህ ክፍሎች ስለተሟሉለት ቤተ ክርስቲያንም ሙሉ የምትሆነው ሁላችን ስንኖርላት ሁላችን በስጦታችን ስናገለግላት ስንላላካት ይሄንን ትልቅ ነገር እንዳንረሳው እንዳንረሳው እጅ ሆነ እጅህን ይረሳህ እንዳትኖር እግር ሆነ ሳለ እግር መሆንህን ይረሳህ እንዳትሆን ሁላችሁም ለቤተ ክርስቲያን ወይ እጅ ናችሁ ወይ እግር ናችሁ ወይ አይን ናችሁ ወይ አፍንጫ ናችሁ ወይ አንደው ያፍናችሁ ለቤተ ክርስቲያን ሁላችሁ ከሚጠቀሱት ክፍሎች አንዱ ነን አንዱ ነን እኔ አንዱ ነኝ እናንተ አንዱ ናችሁ አንድ አንዱ ደግሞ አፍም እግርም ሊሆን ይችላል አይታወቅም አንድ አንዱ ብዙ ጸጋ ሊኖረው ይችላል ባዶ የሆነ ግን የለም እና ለሀገርም እንደዛው ነው ለዚች ሀገርም እንደዛው ለጥቂት ሰዎች ጥቶ ሁልጊዜ እነሱ ሲንቀሳቀሱ የነሱን እንቅስቃሴ ያያዩ ዝም ብሎ ሲያነሱ ሲጥሉ መኖር በጣም የዋህነት እንደዚህ ወሰኑ ዛሬ እንዲህ አደረጉ ዛሬ ያችን በሚዲያ ዝም ብሎ ማብጠልጠል ስራው ይሄ የሆነ ሰው አለ በዚህ ብቻ ዝም ብሎ መኖር የፈለገ ሆዱን መሙላት የፈለገ ሰው አለ ልክ ነው ሆዱን ይሞላል ሆዱን ይሞላል ዛሬ በዚህ ዘመን አውርቶ መብላት ተችሏል በቀደመው ዘመን አውርቶ መብላት አይቻልም ሰርቶ መብላት አሁን ግን አውርቶ በዩቲዩብ ብር ማግኘት ተችሏል በቴክኖሎጂው ብር ማጠራቀም ተችሏል ስለዚህ ዛሬ ጠቅላይ ሚኒስትሩ ምን ሰሩ ያንን መቆራረጥ በቃ ያንን መቆራረጥ ነው የተናገሩትን ቃል መሰነጣጠቅ ነው ዛሬ አባ ገሌ አቡነ ገሌ ምን ተናገሩ ዛሬ መምህር ገሌ ምን ተናገሩ ያንን መሰነጣጠቅ ነው እጅ መሆኑን ትቶ እግር መሆኑን ትቶ ምንም የማይመለከተው ሆኖ ሲያወራ ይኖራል ግን ወይ እጅ ነው ወይ እግር ነው የሚያጠለጥለው አንድ አካል ነው አንድ ብልት ነው በጣም እንዲህ እየሰነጣጠቀ እንዲህ አደረገች ገሌት እንዲህ አደረገ ገሌ የሚለው ወይን ነው ወይ እጅ ነው እሱ ደግሞ ወይ እግር ነው ስለዚህ ሁላችንም ለቤተ ክርስቲያን አካላት ነን ሁላችንም ለግንዱ ለክርስቶስ አካላት ነን ብልቶች ነን ዝቅ ስናደርገው ሁላችንም ለግንዱ ለኢትዮጵያ እጅ ነን እግር ነን ብልቶች ነን ማለት ነው አምላካችን እግዚአብሔር እንደ ስጦታችንን እንድናውቅ ያድርገን ወጭስ ይስጠናልን ሰጥቶናል ያልተሰጠ ሰው የለም እንድናውቀውና በስጦታችን እንድንጠቀም ያድርገን እግዚአብሔር ከኛ ጋር ይሁን ይቆየን።